ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው ሰፊው ምህዳር ዋነኛ ትኩረቱን የሚያደርገው በትግራይ ብሔራዊ ክልላዊ መንግስት ነው የሚሆነው። እንደሚታወቀው ከሰሞኑ እንግዲህ ከትግራይ ብሔራዊ ክልላዊ መንግስት ጋር በተገናኘ የተለያዩ እንቅስቃሴዎች እንደነበሩ በተለያዩ ሚዲያዎች መዘገቡ ይታወቃል። እሱ ነገር ምን ያህል እውነት ነው የሚለውን የምናጠራበትም ነው እግረ መንገድ የሚሆነው። ከዚህ ጋር በተገናኘ በርካታ ሐሳቦችን እያነሳን ውይይት የምናደርግ ይሆናል። ለዚህ ርዕሰ ጉዳይ ደግሞ ከኔ ጋር ለመወያየት እዚህ ስቱዲዮ ድረስ የተገኙ እንግዶች አሉኝ። እንግዶቼን ላስተዋውቃችሁና ወደ ውይይቱ የምንገባ ይሆናል። አጠገቤ የምትመለከቷቸው አቶ መስፍን ደሳለኝ ይባላሉ። ከቲዴፓ ነው የመጡት። ከእሳቸው በመቀጠል መሀል ላይ የምትመለከቷቸው አቶ ይስሐቅ ወልዳይ ይባላሉ። ማህበራዊ አንቂ ናቸው እሳቸው ደግሞ። እንዲሁም ከኔ ፊት ለፊት የምትመለከቷቸው አቶ ክብሮም በርሄ ናቸው። ከባይቶና ነው የመጡት። እኔም ዘላለም ደረጀ ውይይቱን እየመራው አብሬያቸው የምቆይ ነው የሚሆነው። ከውይይታችን ጋር አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ይህ ሰፊው ምህዳር ነው። እሺ እንግዶቼ፣ ጥሬን አክብራችሁ እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት አሁን ያገናኘን እንደሚታወቀው ከሰሞኑን በተለያየ ሚዲያዎች ሲዘገብ የነበረ በትግራይ ብሔራዊ ክልላዊ መንግስት ሰላማዊ ሰልፎች አንዳንድ አካባቢዎች ላይ ተደርጓል የሚል ነገር አለ። በተለይ ደግሞ ከዚህ ከአስቸኳይ ጊዜ አዋጅ ጋር በተገናኘ አንድ ወጣት ልጅ መሞቱን ተከትሎ የተለያዩ ችግሮች እንደነበሩ ይነገራል። እውነት በሚባልበት ልክ የተለያዩ ሰላማዊ ሰልፎች ተደርገዋል ወይ? በትግራይ ብሔራዊ ክልላዊ መንግስት ተደርገው ከሆነ ምንድን ነው? ካልተደረጉም ደግሞ ለምንድን ነው እንደዛ በዛ አይነት መንገድ የወጡት የሚለውን ሀሳብ እናንሳ። አቶ መስፍን እሺ፣ አመሰግናለሁ። ሰሞኑ እንግዲህ ያው በትግራይ በአንዳንድ ቦታ ሰልፎች ሲካሄዱ ነበሩ። ለምሳሌ በማይሐንሳ የሚባል አካባቢ የወረዳ ጥያቄ፣ ራስን የራስ ለማስተዳደር ጥያቄዎች፣ ህዝቡ መንገድም እየዘጋ ጥያቄዎች እያነሳ እንደነበረ አይተናል። ሌላ በወጀራት አካባቢ ተመሳሳይ ጥያቄ በሰልፍ የገለጸበት መንገድ ነው ያየ ነው። ምንድነው አዲስ ነገር አይደለም። አሁን የሚገለጽበት መንገድ ምናልባት አዲስ ሊመስል ይችላል እንጂ የትግራይ ህዝብ ለ30ና ለ40 ዓመት ሲጠይቀው የነበረ የታገለበት መስዋዕትነት የከፈለበት መብቱ ያልተረጋገጠ በብዙ ችግሮች እያለፈ ያለ ህዝብ ነው እና ለዚህ ጥያቄ እየጠየቀ ያለ ህዝብ እያየን ነው። ምንድን ነው ትልቁ ችግር? ራስን በራስ ማስተዳደር የሚባለው በህገ መንግስቱ ተጽፏል። ፕራክቲካሊ ግና ህዝቡ እየተጠቀመበት አይደለም። በተወሰኑ ግሩፖች ነው እየተገዛ የቆየው ለ29 ዓመት። ለምሳሌ እኔ ትንሽ ለትግልም ለዚህም ወደ ፖለቲካም እንድገባ ትንሽ ምክንያት የሆነ ነገር መናገር እፈልጋለሁ። እኔ ማጫው ከሚባል አካባቢ ነው ተወልጄ ያደግኩት። ከዛ ነው የወጣሁት። ለሀያ ምናምን ዓመት ማጫው ማለት እነ ጥላሁን ግዛው አልማዝ አለሙ የወጡበት ከተማ ነው። በጣም ትላልቅ ሰዎች በፖለቲካ ላይ ትልቅ አስተዋጽኦ የነበሩ የተሳተፉ ትላልቅ ወጣቶች የወጣበት ከተማ ነው። ቢሆንም በ29 ዓመት ግን አንድም ሰው በፖለቲካ መድረክ በፖለቲካ ስልጣን እንዲሁ በአስተዳደር መስክ እንዲሳተፍ አልተፈቀደለትም። በተወሰኑ ሰዎች ከተወሰነ ኤሪያ የመጡ ማለት ለዛ ለመጡበት ኤሪያም አይወክሉም፣ ግን ስርዓቱ ይጠቅመኛል ከኔ ጋር አብረው መቀጠል ይችላሉ የኔን ገበና የኔን አጀንዳ ያስቀጥላሉ ያላቸው ሰዎች ብቻ ነው ሲመራ የነበረው። በዚህ 30 ዓመት ኦልሞስት 3 ትውልድ ተዘሏል ማለት እንችላለን። አንድም በወረዳ ደረጃ ለፖለቲካ ስልጣን የደረሰ ሰው የለም። ብዙ በጣም ከብሪላንት ልጆች በጣም ጠንካራ ልጆች ከዛ ከተማ ወጥተዋል። ከኔ ወንድም ጨምሮ ማለት ስሬት ያመጣ ወንድም አለኝ እዛ ከተማ፣ ግን ለውትድርና እንዲያውም ለውትድርና ነበር የሚፈልጓቸው። ለራሳቸው ስልጣን መራዘሚያ ለውትድርና እያነቁ ነበር ሲወስዳቸው የነበሩ እንጂ ምንም አይነት በፖለቲካ ተሳትፎ ራሱን ለራሱ መስተዳደር ያልቻለ ህዝብ ነው። በደርግ ጊዜ ደርግ ያው እንደምናውቀው በጣም አምባገነን ስርዓት ነበረ። ቢሆንም አትሊስት እዛ ሲያስተዳድሩ የነበሩ በፖለቲካውም በአስተዳደር መስክም ሲያስተዳድሩ የነበሩ ሰዎች የዛ አካባቢ ናቸው። ሪሌቲቭሊ ስርዓቱም ችግር ቢኖርበት አሁን የዚኛው ኬት የመጣ ነው ያስተዳድሩ
እነዚህ ሰዎች ኦሬዲ በስርዓቱ ምክንያቱም ራስን ለራስ ማስተዳደር ማለት ታሪኩን የሚያቀው ህዝብ የመረጠው ሰው ማስተዳደር አለበት ተብሎ ነው የሚታሰበው። ከቀበሌ ጀምሮ ግና ፓርቲው ነው የሚመድብልህ። ፓርቲ የመደባቸው ሰዎች ብቻ አይደለም፣ አንፈልግም ሲል ህዝቡም አይደመጥም። በደል አለን ሲል ደግሞ እንደገና ወይ ሰውዩ ተነስቶ የተሻለ ቦታ ነው የሚቀመጠው እና ህዝቡ እየተደመጠ አልነበረም። እና በሌላም አካባቢ ተመሳሳይ ችግር የነበረ ይመስለኛል። አሁን ፈንድቶ ይወጣ ያለው ዝሮ ዝሮ በሰላማዊ መንገድ መፍታት ማይቻል ከሆነ ህዝብ የተለያየ መንገድ መብቱን ማክበሩ አይቀርም። እና እነዚህ ለዘመናት ታፍነው የነበሩ ጥያቄዎች ናቸው አሁን ፈንድተው በተለያየ መንገድ ይወጡ ያሉት። ስለዚህ ችግሩ አለ ማለት ነው። ችግሩ አለ። ምክንያቱም አቶ ጌታቸው ረዳ እኮ ከአሁን በፊት ጀርመን ሄደው የትግራይ ህዝብ ፈሪ እንዲሆን አድርገነዋል ብለዋል እኮ። የቀበሌ ሊቀመንበር እየፈራ ነው ያለው። እኛ ራሳችን ማለት ለመብቱ እንዲታገል እየፈራ ነው ያለው። ምክንያቱም ብዙ ሰዎች ጥያቄ ባነሱ ቁጥር እነሱ ላይ የሚደርሰው በደል ህዝቡ እንዲፈራ ተደርጓል። ግን ምናልባት አቶ ጌታቸው ይሄኛውን ንግግር ሲናገሩ እንዲህ ማድረጋችን ስህተት ነው እያሉ ያሉት፣ ማለት ህዝቡ ልንክስ ይገባል ነው እያሉ ያሉት፣ እና ይሄ ህዝብ መካስ አልተጀመረም ወይ ነው? ትክክል። አሁን ህወሓትና ዲሞክራሲ አይተዋወቅም። እስካሁን ሳይተዋወቁ አሁን የጨለመበት ነው ያለው። ማለት ለስሙ ከደጅ ነው ዲሞክራሲ የሚለው እንጂ ምንም አፋኝና በጣም ህዝብን የማያካትት የማያሳትፍ አካሄድ ነው ይሄድ የመጣው። እጅግ በጣም አመሰግናለሁ። እኔም ሞር ወደ እንትኖች ወደ ሰላማዊ ሰልፎቹን ከመግባቴ በፊት በተለይ በመቀሌና አካባቢ አስቸኳይ ጊዜ አዋጁን መውጣት ተከትሎ እየተፈጸሙ ያሉት ነገሮችን ማብራሪያ፣ ምክንያቱ እኔ ሞር የመጣሁትም የተወለድኩትም ያደግኩበትም አካባቢ የመቀለ አካባቢ ስለሆነ ሞር እውቀቱ አለኝ እና ይህን መግለጽ ሳንገልጽ ካለፍኩኝ ትንሽ እንትን ስለሚለኝ ነው ማለት ነው። መቀለ አካባቢ በሰፈር አካባቢ ነው። በጣም ሰፊ ስፔስ ያለው ቦታ አካባቢ ነው ተቀምጠው የነበሩ ወጣቶች ነው በጥይት ሰለባ የሆኑትን አስቸኳይ ጊዜ አዋጅ ጥሳቸዋል የሚል ነው። ግን ትንሽ ስለ ሞቶ አንድ ልጅ ሞቷል በዚህ ምክንያት ማለት ነው። በክልሉ ልዩ ኃይል በተተኮሰ ጥይት ነው የተተኮሰበት። ከሩቅ ምናምን አይደለም፣ የ10 ሜትር ልዩነት ሆኖ ነው የተተኮሰበት። ልጁ ሽሻይ ኪሮስ ይባላል። በጣም ምስጉን ባህሪ ያለው እንዲያም በዚህ በኮሮና ምክንያት ለተቸገሩ ወገኖችን፣ ለተቸገሩ እናቶች፣ ለተቸገሩ አባቶች፣ የትግራይ ወገኖች እህል በማሰባሰብ ፓስታ በማሰባሰብ ዘይት በማሰባሰብ ሲረዳ የነበረ ወጣት ነው። ስለዚህ ይህን አስቸኳይ ጊዜ አዋጅ መሰረት በማድረግ ህይወት እንዲያጣ ተደርጓል። ይህን ወረርሽኝ ከመጣ ጀምሮ ትግራይ ውስጥ በወረርሽኙ ማንም ህይወቱ አላለፈም። በወረርሽኙ ምክንያት ግን በማነው በህወሓት ምክንያት ግን የአንድ ሰው ህይወት አጥተናል። በተለይ በመቀሌ ብቻ አይደለም፣ ከመቀሌ በፊትም በናዕዴር አዴት የሚባል ቦታ ተመሳሳይ በልዩ ኃይልና በሌሎች ወጣቶች በተፈጠረው ግርግር፣ ግን ግርግሩ መርገብ አለበት ወደዚህ መሄድ አለበት ብሎ መሀል በገባ የማስታረቅ ስራ በሰራ ወጣት ላይ ተመሳሳይ የግድያ ተግባር ተከናውኗል። የቆሰሉም አሉ። ስፔሻሊ ወደ መቀሌ ስንመጣ የቆሰሉትም አሉ፣ ያው ሩሞሮችም አሉ። አንድ ሞቷል። ምክንያቱ የተመታበት ቦታም ለሞት የሚዳርግ አይሲ ውስጥ እንደነበር አውቃለሁ። እስከ ትናንትና ያለኝ መረጃ እንደሞተ ነው። ሁለተኛውም ልጅ ግን የተጣራ መረጃ እስካልሆነ ድረስ እንትን ይቆይና፣ ግን አስቸኳይ ጊዜ አዋጁ በአስቸኳይ ጊዜ አዋጅ አድርገው ክልሉ የሚመራውን መንግስት በህዝቡ ላይ ሰቆቃ ያደረሰ ነው። ሲጀመርም ለ27 ዓመት በኢትዮጵያ ሲያደርገው የነበረው ወይም በሌሎች ክልሎች እሱ በሾሟቸው አሻንጉሊቶች ሲሰራው የነበረውን የማፈን ተግባር፣ የማሰር ተግባር፣ የመግደል ተግባር ዘሴም በትግራይ ህዝብ ላይ በትግራይ ጫንቃ ላይ እስካሁን አለ ማለት ነው። ስለዚህ በግድያዎቹ እነዚህን አስቸኳይ ጊዜ አዋጅ መሰረት ተደርገውን ህጋዊ ናቸው ህጋዊ አይደለም የሚለውን በደንብ አድርገን ከህግ አንጻር ስናየው ጥይት ሊያስተኩስ የሚችል ተግባር እየተፈጸመ የለም። ምክንያቱ ህጉን የሚለውም አንደኛ ነገር ሰብአዊ መብቱን እየጣሰ ያለው እዚህ ላይ። ሰብአዊ መብት ደግሞ ዘ ኢኔት ራይት ነው፣ በተፈጥሮ የምታገኘው መብት ነው። ማንም ሊሰጥህ ማንም ሊነፍክ አይችልም። ስለዚህ እነዚህ ሰዎች የያዙት እስክሪብቶ ቢሆን ነው እንጂ መሳሪያ አልያዙም። ሌላ ለአመፅ የሚያነሳሳ ነገር አልያዘም። ስለዚህ መሳሪያ ላልያዘ ሰው፣ ላልታጠቀ ሰው፣ ተቀምጦ ላለ ሰው፣ ለደካማ ሰው፣ ስራ ላጣ ሰው ጥይት መተኮስ ማለት
ከአንድ የፖሊስ ወይም ደግሞ አካባቢውን ምንድነው በልዩ ኃይል ተጠብቃለው የሚል ሰላም አሰፍናለው የሚል ስነ ምግባር የማይጠበቅ ተግባር ተፈጽሟል። ያው ይሄም በእንትኑ አይደለም ባዘይ በፖሊሶችን አንኒ ፖሊሶቹ የሥርዓቱ ነጸብራቅ ነው አይደለ? አሁን ፖሊስ እንል አንድ ተቋም ነው፣ ከሥርዓቱ አንድ ተቋም ነው፣ ሥርዓቱ የሚመራው ተቋም ነው። ስለዚህ የሥርዓቱ መበላሸት ነው ምክንያቱ። የሥርዓቱ መበላሸት ላይ በማስረጃ ነው። ከዛ ዘሴም በመቀሌ ላይ ግድያው ከተፈጸመ በኋላ የክልሉ ያደለም የዛካቢ የወረዳውን ኮማንደር የተናገረው ንግግር ለ ፖሊሱን ራስሁ ለመከላከል የፈጸመው አርምጃ ነው ብለዋል። ግድያው ዛይም ባይ ዲፎልት ምን አረጋ ሰፖርት አርጎታል ደግፎታል ማለት ነው ግድያው። እንዲያም የትግራይ ክልላዊ መንግስት ለዚህ ይቅርታ መጠየቅ ሲገባው ይቅርታ መጠየቅ እስካሁን አልጠየቀም። እስካሁን ለተጎዱ ቤተሰቦች ላደረሰው ጉዳት ለቆሰሉት አሉ ለቆሰሉት ብቻ አይደሉም ባዘበይ በየመቀሌውን ስናይ ይህንን የተቃወሙ ይህን ተግባር የተቃወሙ ልዩ ኃይሎች የጸጥታ አካሎች ማለት ነው የታሰሩአሉ። ይህንን የተቃወሙ በግልጽ በአደባባይ ስለተቃወሙ ታስሯል። እነሱ ብቻ አይደሉም በአከባቢው ይሄ ቀበሌ 05 አከባቢ ነው በአከባቢው የሚኖር ሌሎችም ከአከባቢው ውጪ የሆኑትም ወገኖች ወጣቶች ይህን ተግባር ስለኮነኑ ብቻ ታስሯል። እሺ ስለ መቀሌና ናዲር አዴት ያለው ወይ በመቀሌ ያለውን ግድያ ይናል ካል ወደ በሰሙኑን ሲካይዱ የነበሩትን ሰላማዊ ሰልፎችን ወይም የ እንትን አመጾችን ወይም ተቃውሞ አይነቶችን እናይና ማይ ሃንሰም ይባለውን ባዘው ደደቢት አካባቢ ነው ትግል የተጀመረበት አቅራቢያ የሚገኝ ቦታ ነው። ዛሬ ኤግዛክትሊ 9ኛ ቀን ነው። እስከ ዛሬው ቀን ምላሽ አላገኘም። አሁን ጥያቄ ስታነሳው የክልሉ ኮሙኒኬሽን ቢሮ ምንም ነገር እንደሌለ ነው እንትን የተናገረችው ወይዘሮ ሊያካሳ። ግን ለዚህ ማስረጃ ይሆነን ዘንድ ድምጽ ወያኔ ትግራይ ከትናንትና በትግራይ ቴሌቪዥን መስለኛል ከትናንትና በፊት ዘግቦታል። አከባቢው ሄዶ መንገድ የዘጉትን ወጣቶችን አናግሮ ዘግቦታል። ስለዚህ ፋላሲ ያለው ፓራዶክስ የሚያርግ መግለጫ ነው የሰጡት የወይዘሮ ሊያካሳ በመግለጫው ማይቻለው የፌስቡክ ገጻቸው ማይቻለው። ስለዚህ ፋላሲ የሆነ ንግግር ነው የህዝቡን ጥያቄ ላለመመለስ ለማፈን ወይም ደግሞ ትግራይ ውስጥ ሚዲያ ስለሌለ በሌላ ሚዲያዎች እነዚህን መዘገባቸው የሆነ ያሳደረባቸው ሌላ እንትን ስለሚኖር ነው እንጂ ግልጽ ነው። ምክንያቱም የክልሉ ሚዲያም ስለዘገበው ማለት ነው። ማይሃንስ የወረዳ ጥያቄ ነው የሚለው ባዘው የወረዳ ጥያቄ ብቻ ያለ አይደለም እዚህ ያለው ጥያቄው ከወረዳ የዘለለ ነው። የታፈነ የትግራይ ህዝብ ባዘው ባንዴ የትግራይ ስነልቦና ተመሳሳይ ስነልቦና አለው እንደ አከባቢው ማለት ነው። ምን አይነት ስነልቦና አለው? ባንዴ ፈንቅሎ የሚወጣ ወይም ደግሞ ባንዴ በትንሽ ጥያቄ የሚወጣ አይደለም። ታፍኖ የነበረ በጣም የታመቀ የብዙ አመት ጥያቄዎችን የሆነ ሲንከባለሉ የቆዩ አይነቶች ናቸው። ከዛ አሁን ገንፍለው ወጡና መንገድ መዝጋት ጀመረ። የትግራይ ባህል እንዲህ አልነበረም። የወጣቱን ባህሪ እንዲህ አይነት አልነበረም። ስለዚህ ስላልተመለሱ ነው ባዘው አብዛኛው ይህንን መንገድ ሲዘጋ የነበረውን በስራ አጥነት ሲሰቃይ ከዩኒቨርሲቲ ተመርቆ ስራ የሌለው ስራ አጥነት የሚሰቃይ የሚበላው የሌለው ትግራይ ውስጥ እኮ ከ30% በላይ እኮ በሴፍቲነት የሚተዳደር ህዝብ ነው ያለን። ስለዚህ የስራ አጥነትን ያመጣውን ውጤት ነው። እቺ የወረዳውን ብቻ እንዳናይ የወረዳውን ጥያቄ ወረዳውን ይመለስልን ብቻ አይደለም በውስጡ ብዙ መብቶች አላቸው። ሚዲያ ፍሪደም አግኝተው ያልታፈኑ ሚዲያዎች ሲሉ ቢዘግቡ ብዙ ስራዎችን መስራት ብዙ እንትኖች ማግኘት ይቻል ነበርና ወጀራቱን ግን ትንሽ ጠቅሼ ለለፍና ይቅርታ ጊዜ ከሰድኩኝ። ወጀራቱም እንደዚህ ተመሳሳይ ነው ያላቸው። በተለይ ወጀራቱ የተወሰነ እንትን ቶንኮሎች የተሞሉበት ነው። ሁለት እንትኖች ናቸው የወረዳ ይመለስልን ያለው አንደቦና አዲቀይህ የሚባሉ ሁለት ቦታዎች አሉ። ከዚህ በፊት ደቦ የምትባል ቦታ ነበረች ወረዳ የነበረችው። አሁን ደቦ የምትባል የድሮ ወረዳ ነች ከደርግም ጀምሮ በወረዳ ደረጃ የነበረች ነች። አሁን ወደ አዲቀይህ አመጡ። ግን ወደ አዲቀይህ ለምን መጣ አይደለም ዋናው ጥያቄ። እነዚህ የአዲቀይህ ነዋሪዎችን ለብቻቸው ያመጡና እነዚህ የደቦ አስተዳዳሪዎች ወይም የደቦ ነዋሪዎችን የእናንተ ወረዳ መውሰድ ይፈልጋሉ ይሏቸውና ከዛ ደግሞ ለነዛን በተቃራኒ ይጠሩና የሆነ እንዲፋለሱ እርስ በራሳቸው እንዲጋጩ የሚያደርጉበት ሂደትም አለ። ይሄ ብቻ አይደለም የአካባቢ ስፔሻል ወጀራት የሚባለውን የሚተዳደረው በለስ ነው። አብዛኛው የሚመገበው የማይመገበው ሁለት ወር ብቻ ነው። አመት ሙሉ በለስ በመብላት ኑሮውን ይገፋል ከእርሻው በዘለለ ማለት ነው። ስለዚህ ይሄን ደግሞ ከዩኒቨርሲቲ ባመጡት በራሳቸው ባመጡት ስርዓት በተምች በባክቴሪያ እንዲጠፋ አድርገውታል ከዛ ከለል። ስለዚህ ህዝቡ ምን ዋል ተርዋል በለሱ ምን ለምልጥፍቷል ሙሉ ለሙሉ
ባክቴሪያ ተለቀዋል። ኦኬ ስለዚህ እነዚህ ናቸው ቁጣውን የሚያበሰብሱ። እና አንደኛ ነገር እነዚህ ጥያቄ ተጠይቀው፣ ሁለተኛ ደግሞ በጣም በማዕድን የበለጸገ አካባቢ ነው። ለምሳሌ የመሰቦ ሲሚንቶ ፋብሪካ ማዕድን የሚኖራል አለ ወደ መሰቦ ሲሚንቶ ፋብሪካ ከዛ ነው የሚጓዘው። ግን እዛ አካባቢ ከዛ ያለውን ሀፍተገነት መጠቀም አለበት ወጣቱ። ወጣቱ እንግዲህ መጠቀማት አልቻለም። መደራጀት አለበት። ተደራጅቶ ከሀፍተገነቱ ትንሽም ትሁን እነዛ ስራ አጦችን መጠቀም ሲገባቸው በኔትወርክ ከሌላ ቦታ መጥተው ነው ይሄንን የሚጠቀሙት። ስለዚህ እነዚህና ሌሎች መሰሎችን መሰረት አድርገው ነው ወደ እንትን ያሉት። ግን ይቅርታ አድርጉልኝና ከሌላ ቦታ መጥተው የሚሉት ከትግራይ ምንድነው? እሱን ተመልሱልኛላችሁ በኋላ። አቶ ክብሮም ያነሳውተን ጥያቄ ነው ለርሶ መጨመረውና ምንድነው ይሄ የሚባለው ችግር ነበር ወይ ትግራይ አካባቢ ላይ? አዎ እውነት ለመናገር ያው ትግራይ ውስጥ ያለው ነገር ለኛ አሳዛኝ ነው። በጣም የሚያሳዝን ነው። ምክንያቱም አንድም ሰው መሞት የለበትም። ቀጠለም ያው መቀንጠስ የለበትም ያላግባብ ማለት ነው። ይሄ ለድርድር የሚቀርብ አይደለም። ማንንም ሰው ይሄንን መተላለፍ የለበትም። ስለዚህ በግለሰብም ይሁን ተጠያቂ መሆን ያለበት በስርዓትም ተጠያቂ መሆን ያለባቸው ነገሮች አሉ። የትግራይ ህዝብ ከፍተኛ ዋጋ ከፍሏል። ከፍተኛ ዋጋ ከፍለው ደግሞ ስርዓትን መስርቷል። ማንንም ሊደፍረው የማይችል ስርዓት ፈጥሯል። ያ ስርዓት ህገ መንግስት ላይ ሰፍሮ ሰነድ ላይ ሰፍሮ በደም ተጽፎ ይገኛል ማለት ነው። ይሄ በደም የተጻፈው ስርዓት ወደ መሬት የሚያወርድ ነው የጠፋው። ይሄ ስርዓት ለመመስረት ህገ መንግስት ለመጻፍ ከፍተኛ ዋጋ ከፍሏል። ይሄንን ከፍተኛ ዋጋ የተከፈለበት ሰነድ ህገ መንግስት ህገ መንግስታዊነት እንዲኖር ወደ መሬት የሚያወርደው አንድም ስርዓት የለምና አሁን ትግሉ በአንድ በኩል ሁሌም እንደምንለው ለራስ መስተዳደር ለክብር የተከፈለ ዋጋ ነው። በሌላ በኩል ደግሞ ይህንን ትግል ቀምተው ለራሳቸው አላማ የተጠቀሙበት መሳፍንት ደግሞ ተፈጥሯል። ከየትኛው መልካም ነገር መጥፎ ነገር እንደሚወጣ ሁሉ ከዚህ በጣም የሚያስደስትና የሚያኮራ ታሪክ በዓለም ላይ በጣም ትልቅ ቦታ ያለው ታሪክ ከዛ የተፈለፈሉ መሳፍንት ተፈጥሯል። ስለዚህ እነዚህ መሳፍንቶች ደግሞ ምን አድርገውታል? ያው ስርዓቱን እንደ እድር የመጠቀም አዝማሚያ በራሳቸው መንገድ በራሳቸው ኔትወርክ ህዝቡን የመመዝበዝ አካሄድ ሄደዋል ማለት ነው። ስለዚህ በዚህ ሁኔታ የተጎዳ በርካታ የትግራይ ነዋሪ እንዳለ ይታወቃል። ይህንን መካድ አይቻልም። ስለዚህ እኛ እንደ ባይቶና ከውስጥ ወደ ውጭ የሚል አፕሮች ነው ያለን። ከውስጥ ወደ ውጭ ማለት የትግራይ ህዝብ በውስጥ ጠንካራ ሲሆን ከውጭ የሚመጣበትን ችግር የመመከት በቂ ዝግጅት ይኖረዋል ማለት ነው። ስለዚህ የምናነሳው ማንኛውም ነገር የህገ መንግስት ጥያቄ ነው። ይህ በደም የተጻፈ የወያኔ ህገ መንግስት፣ የህዝብ ህገ መንግስት የትኛውም ቦታና የትኛውም ሰዓት ላይ መከበር መቻል አለበት። ለፌዴራል መንግስትም እናቀርበው ይህንን ጥያቄ ነው። ለክልል መንግስትም እናቀርበው ይህንን ጥያቄ ነው። ስለዚህ በክልሉ ያለው መንግስት የህዝብን ትግል ጠልፎ ለራሱ ጠባብ አላማ መጠቀም መቻል የለበትም። አድርጎታል ግን? አዎ ምንም ጥያቄ የለውም። ይሄ ራሱም ያመነው ነው። በሰነዱ ላይ በግምገማው ላይ እንደገለጸው በስብሰናል ብለው፣ ነገር ግን በስብሰናል እያለ በበሰበሰ አስተሳሰብና አካሄድ ነው ህዝቡን ለመምራት እየሞከረ ያለው ማለት ነው። በጣም የሚያሳዝን ነገር በርካታ እድሎች አሉ። እነዚህ በርካታ እድሎች መጠቀም የሚያስፈልግበት ወሳኝ ሰዓት ላይ እንገኛለን። ምክንያቱም የእኛን ህመም እንደ መልካም አጋጣሚ ተጠቅሞ የራሳቸውን ዓላማ ለማስፈጸም የሚሰሩ ኃይሎች አሉ። ምክንያቱም ሁለት ነገር እዚህ ላይ ማንሳት ያስፈልጋል። የህዝብ ቁስል ማንም ሊቀልድበት አይገባም። አንድም ሰው ሞቶ ከሆነ መኮነን መቻል አለበት። ይሄ ለአንድነታችንም ጠቃሚ ነው። በሞተው ሰው ላይ መቀለድ ከጀመር ያኔ አንድነት የሚባል ነገር ፌክ ይሆንና መግባባት አቅቶን ወደ ሌላ አዘቅት ነው መገባው። ይሄ ውስጣችን ማጥራት እንዳለብን የሚያሳይ ነው። ይህም መነሻው ምንድን ነው? ስርዓት ነው። ስርዓቱ ህገ መንግስቱን ለመተግበር ዝግጁ አይደለም። ህዝብን በማማረር የሚታወቁ አምባገነኖች፣ መሳፍንቶች በየቦታው እየመደበ ህዝቡን እያሰቃየ ነው የሚገኘው። ህዝቡ ግን ሁለት ነገር ነው እየሆነበት ያለው። እንደ ሳንዱች በአንድ በኩል ሉዓላዊነቱን ሊገፋው የሚፈልግ ፌዴራል መንግስት፣ በሌላ በኩል የውስጥ ነፃነቱን የነፈገው የክልል መንግስት ሆኖበት በጣም ችግር ውስጥ ይገኛል ማለት ነው። ስለዚህ እነዚህ ነገሮች ሁሉ የህገ መንግስት ጥያቄዎች ናቸው። ህገ መንግስት ቀበሌ ላይ፣ ወረዳ ላይ፣ ክልል ላይ፣ ፌዴራል ላይ ተግባራዊ መሆን መቻል አለበት። የትግራይ ህዝብ ለረጅም ጊዜ ታግሎ ያነጸው ከሌሎች ጋር በመሆን ያነጸው ህገ መንግስት ግለሰብም ሊያፈርሰው አይገባም፣
የወረዳ ማስተዳደሪ ሊያፈርሰው አይገባም ጠቅላይ ሚኒስተርም ከሆነ ሊያፈርሰው አይገባም አሁን እዚህ ላይ መያዝ ያለበት አንድ ነገር ትልቁ ነገር ምንድነው ይሄ ህገ መንግስት ተግባራዊ የሚያደርግ አንድም ሰው ከተገኘ በጣም መልካም ነው አንድም ሰው ማለት ነው አሁን ወረዳዎች በትት ባይ ዘ ወይ ቅድም መስፍን ሲያነሳው ነበር በትግራይ ላይ በውስጥ ስፔሻሊ ወረዳዎች ላይ ራስን በራስ ማስተዳደር አልተመለሰም ሲባል ይሄ ያከባቢ ጥያቄ አይደለም ለምሳሌ መስፍን የሆነ ቦታ አከባቢ ሄዶ ጥሩ ኢንጂነር ሆኖ ወይ ጥሩ መምህር ሆኖ ከሰራና ማህበረሰቡ ያስተዳድረኛል ብሎ ካመነበት ሊመርጠው ይችላል ህገ መንግስቱም ላይ ያለው እንደዛ ነው እንጂ እዛ የግድ መወለድ የለበትም ህገ መንግስቱ እንደዚህ ያስቀምጠው ይያለ ግን እነሱም ያደርጉት ምንድነው ከዛቹ ከጠባብ ጽፈት ቤት ከውሃ ጽፈት ቤት እንደ ረሽን ነው ወደ ህዝቡ የሚመድቡት ይሄ ህገ መንግስቱ ላይ የለም ስለዚህ ህገ መንግስቱ ይከበር ሲባል ለአንድ አካል የሚሰራ ለሌላ አካል የማይሰራ መሆን መቻል የለበትም ህገ መንግስቱ ግለሰብም ሊያከብረው ይገባል እኔ እንደ ግለሰብ ማክበር አለብኝ ፓርቲያችን ባይቶና እንደ ፓርቲ ሊያከብረው ይገባል ህወሓት ሊያከብረው ይገባል ብልጽግናም ሊያከብረው ይገባል ስለዚህ ይሄ የህገ መንግስታዊነት ጥያቄ ሰነድ ጠረጴዛ ላይ አስቀምጠ ሌላው እንዲያከብረው የምትጠይቅ ሳይሆን ራስህ በማክበር የምታስከብረው ነው አክብረህ ነው የምታስከብረው ሶ ትግራይ ውስጥ አሁን ትልቁ ጥያቄ ይህን ህገ መንግስት ባለማክበር ለሌላ ቀዳዳ መፍጠር አስፈልጊ እንዳልሆነ ለከፍተኛ የሆነ የፖለቲካ ለውጥ ያሳታፊነት ጉዳይ ውስጥ መግባት እንዳለበት ትልቅ ትምህርት የሚሰጥ ነው አቶ ክብሮም እስቲ እንዲደሞ ለምጣና አንድ ጥያቄ ላንሳ እንግዲህ አሁን በሽሬ እንዳስላሴና አከባቢው በዋጅራትና አንተ ቀደም ባላችሁት እንደውም በተቃቀሳችሁት ቦታዎች እንደዚህ የተፈጠሩ ነገሮች ዝም ብሎ የተነሱ ነገሮች ሳይሆን በተጨባጭ መሬት ላይ ያለ ነው የሚል ነገር አንስታችሁልኛል በተቃራኒው ደግሞ የትግራይ ኮሙኒኬሽን ቢሮ ቀደም እርሶ በገለጹት መሰረት መሬት ላይ ወረደ ምንም አይነት ችግር የለም የሚል ነገር አንስተዋል ያው አይተናል እሱን ነገር ችግር የለውም እሱን እንተውና እንግዲህ በተጨባጭ መሬት ላይ ያለ ከተባለ አለ ሚለውን ይዘን መሄድ ብዙ ስለማይቸግረን ማለት ነው ግን አሁን ቀደም ሲነሳ እዚህ ቦታ ላይ አንዳንዱ ቦታ ላይ ማዕድን አለ አንዳንዱ ሰው ከአካባቢው መጠቀም አልቻለም የሚለውን ነገር እኔ በምን ጠቅለል ለማድረግ አሰብኩኝ የመልካም አስተዳደር ችግሮች የሚለውን አነሳው በአንዳንድ ቦታ ላይ ደግሞ ምን ይነሳል መሰረታዊ የሆነ የስርዓት ለውጥ ፍላጎት ነው እንጂ የመልካም አስተዳደር ፍላጎት ብቻ እጦት ብቻ አይደለም የሚል ነገር የሚያነሱ ፖለቲከኞች አሉ ከዚህ ከትግራይ አካባቢ ማለት ነው ያየሁት ነውና አቶ ክብሮም የትኛው ነው የመልካም አስተዳደር እጦት ችግር ነው ወይስ ደግሞ ወጣቱ ምን በለው የትኛው ይሄን ጥያቄ ይዞ የተነሳው ክፍል የመሰረታዊ የለውጥ ፍላጎት ነው ያለው አዎ የሰራ ለውጥ የሚለው እዚ ላይ ያው እዚ ላይ ሁለት ጨዋታ ነው ያለው ጨዋታውን ለይተን ማየት ያስፈልጋል የትግራይ ህዝብ የመልካም አስተዳደር ለውጥ ይፈልጋል ሲባል የስርዓት ለውጥ ነው ሁሉም ነገር ስርዓት ነው ሲጀመር የትግራይ ህዝብ በስርዓት የኖረ ነው ሲፈልግ በሃይማኖት ሲያስፈልግ በፖለቲካ ነጻነቱን አስጠብቆ የኖረ ህዝብ ነው ስርዓት ያለው ህዝብ ነው ነገር ግን ህወሓት በነፈገው መንገድ ያ ስርዓት አልተረጋገጠም ይሄ ማለት ግን ደርግ ተመልሶ እንዲመጣ ይፈልጋል ማለት አይደለም ደርግ ጃኬቱን ቢሆን ቀይሮ ወደ ትግራይ እንዲመጣ የሚፈልግ አንድም ሰው የለም ምክንያቱም ደርግ ስርዓትን ብቻ ሳይሆን ሀውዜን ላይ በአንድ ቀን 2500 የደበደበ አምባገነን ጨፍጫፊ ስርዓት ነው። ትግራይን እንደ ህዝብ ትግራይን ደግሞ እንደ ክልል እንድት ኖር የማይፈልጉ በርካታ ደርጋዊ አስተሳሰብ ያላቸው ሰዎች ተመልሶ እንዲመጡ አይፈልግም። መልካቸው ሊቀያየሩ ይችላሉ። ነገር ግን ከደርግ ጋር የሚያደርገው ምንም አይነት ድርድር የለም። ይሄ ማለት ግን ህወሓት ደርግ እንዲሆን ይፈልጋል ማለት አይደለም። ትግርኛ ተናጋሪ ደርግ እንዲሆንበትም አይፈልግም። ኤርትራም ላይ እንዳየነው ሻቢያ ራሱን ወደ ደርግነት ቀይሯል። ነገር ግን የኤርትራ ህዝቦች በርካታ ለረጅም ጊዜ ከባድ መስዋዕትነት ከፍሏል። ስለዚህ አሁን ህወሓት ላይ እየቀረበ ያለው ህገ መንግስታዊ ጥያቄ ምንም ሳይቅማሙና ሳይፈሩ መመለስ ያስፈልጋል። ትግራይ የራሱ ህገ መንግስት አንጾ ይያለ የራሱ ስርዓት የስርዓት ህዝብ ሆኖ ሳለ ችግሩን ችሎ የኖረ ይያለ ከውስጥኛ ያንተነንና ደርግነውን የሚባለው ነገር አይሰራም። በውስጥ ማለት ነው። በሌላ በኩል ከውጭ በደርግነታቸው የሚታወቁ የተለያዩ ኃይሎች ወደ ትግራይ እንዲመጡም አይፈልግም። ይሄ ከየትኛውም ህዝቡ የሚፈልገው ራሱ የራሱ አስተዳዳሪዎች እንዲመርጥ ነው እንጂ ወይ ከብልጽግና ወይ ከኢሰፓ እንዲመጣበት አይደለም።
ግን ምናልባት ህዝቡ ነው አይደል የሚሆነው ማለት አሁን ማለት እንስማማለው ማለት ይገባኛል ያሉ ያሉት ግን አሁን ለምሳሌ ደርግም ይሁን ምንም አመለካከት ያለውን ህዝቡ ነው የሚወስነው አይደል ማለት እንደው አንድ ፖለቲከኛ ህዝብን ወክሎ ደርግን አይፈልግም ብሎ ማስቀመጥ ይቻላል አዎ ለመሰለ አሁን እዚህ ጋር የተለያዩ ችግሮች በአንጻራዊነት ነው መታያቸው ብለናል የህወሓት ጭቆና ምንም ግልጽ ነው ማንንም ሰው በጠይቀው የሚነግር ችግር ነው ይሄ ጭቆና መጠን ያለው ጭቆና ነው ነገር ግን የትግራይ ህዝብ እንደ ህዝብ መኖር የማይፈልጉ የፖለቲካ ድርጅቶች ደግሞ አሉ እነዚህ ድርጅቶች ስማቸው መጥራ ያው ድካም ነው የሚሆነው ህዝቡ ራሱ ያቃቸዋል ስለዚህ በተለያየ ያሰላለፍ ወደ ትግራይ ምንገባለን የሚል ከሆነ ደግሞ ህዝቡ ያቃል ከነዚህ ሰዎች የተሻለ ግንዛቤ ያለው ህዝብ ነው ባይ ዘ ወይ አስተዳዳሪ አጥቶ ነው እንጂ የትና የት መድረስ የሚችል የነቃና የበቃ ህዝብ ነው በምን ደረጃ ማክበር ካለበት ከራሱ ነው መጀመር ያለበት የሚል ነገር አንስተዋል ትክክል ነው አይደል ያሳብ ህዋሃትን አላከበረም ብለን በዚህ በኩል ምን ወቅሰ ከሆነ ዴሞክራሲውን በአግባቡ ያስኬድ አይደለም ብለን ምን ወቅሰ ከሆነ ባይቶናም ደግሞ የዴሞክራሲ መርሆችን ስርዓቱን ማክበር መቻል አለበት ለምሳሌ ከሱ መነሻ መካከለ አንደኛው ደግሞ ምንድነው መሆን ያለበት የትኛውም ሰው ሐሳቡን በነጻነት ትግራይ ውስጥ የሚያቀርብበትን ኢንቫይሮንመንት ሲመቻች አይ ህዝብ አይፈልግም ብሎ ገና ከመጀመሩ መፈረጅ ፓርቲያቹን ዴሞክራሲ ያድርጓሉ ይሄ ነው በጣም ጥሩ እዚህ ጋር ሁለት ነገር ነው የሚያስፈልገው በአንድ በኩል ዴሞክራሲ ለራሳችንም እኮ ዴሞክራሲ ያላገኘን ሰዎች እኮ ነን አሁን ይሄንን ነገር በትግርኛ ብንናገረው የተሻለ ከቋንቋውም ጀምሮ የተሻለ ነገር ይኖር ነበር ይሄ የተነፈገን ሰዎች ነን ህወሓት ዲሞክራሲ አለው ብለን አናምንም ራሱ ያልተቀበለውኛ እንመሰክርለት ህወሓት ዲሞክራት አይደለም ምንም የዲሞክራሲ ለውጥ ሊያመጣ ያልቻለ ከታሪኩ ሊማር ያልቻለ ድርጅት ነው አሁን እኮ ወርቃ በጣም ወርቃማ ጎልደን ኦፖርቹኒቲ ማንንም ሊያገኘው የማይችል እድል እኮ አግኝቷል አሁን ምክንያቱም የተፈጠረ ነገር እናቃለን ሁሉም ኃይሎች ህወሓትን እንበላለን ባሉበት ሰዓት የትግራይ ህዝብ እኔ በህወሓት ላይ እኔ ነኝ የምወስነው ብሎ ራሱን ከውጭ ጠላቶች ተከላክሏል የትግራይ ህዝብ ማለት ነው ለዚህ ውለታ እንደመስጠት የተነፈገውን ነገር መልሶ እንደመስጠት ጭራሽ እዛ ላይ ሌላ የሽፈት ታሪክ ሲጨምርበት በጣም ነው የሚያሳዝነው ህሊና ላለው ሰው ያሳዝናል አሁን እዚህ ጋር ግን መካድ የሌለብን ነገር አሁን በተነሳቸው አጀንዳ ውጭም ያሉ ኃይሎች ናቸው በተለያየ ድረገጽ ኢሳትን ጨምሮ እዚህም ሀገር ውስጥ ሆኖ የተለያየ የሀላፊነት ቦታ ላይ ሆኖ የተለያየ ፓርቲ ስም ይዞ ያንን አጀንዳ የሚደግፍ ሰዎች እንዳሉ ይታወቃል። እነዚህ ሰዎች ግን የትግራይ ህዝብ አይፈልጋቸውም። ምክንያቱም ህወሓትን ይጠላል ማለት ኢሰፓን ይወዳል ማለት አይደለም። ህወሓትን የጠላበት የራሱ የሆነ መንገድ አለው። ህወሓት ራሱ ታግሎ የፈጠረው ድርጅት ሆኖ ሳለ መሳፍንት ሆኖ የራስ ህገ መንግስቱን ሊተረጉምለት አልቻሉም። ውሃ ሊሰጡት አልቻሉም። ደም ለሰጠ ህዝብ ውሃ ሊሰጡት እኮ አልቻሉም። ይሄ ሊያሳፍራቸው ነው የሚገባው። ጭራሽ እነሱ ደግሞ ያው በተለያየ ሱስና በጠጥ ደንዝዞ መታይበት እድል አለና ይሄንን እድል ያባከኑ ያሉበት ሁኔታ በአንድ በኩል አሳዛኝ ነው። ህዝቡ ይሄንን ቢቃወም መልካም አስተዳደርን ቢፈልግ ከልማቱ ተቋዳሽ እንዲሆን ቢጠይቅ የሚጠጣው ውሃ ቢፈልግ ምንም ጥያቄ የለም። እያየን እኮ ነው አሁን ትግራይ ከተሞች ላይ ጀሪካኖች ተደርድሮ ረጅም መስመር ውሃ ያጡበት ያለበት ሁኔታ ነው ያለው። ይሄ ማለት ግን ኮሎኔል መንግስቱ ኃይለ ማርያም ከዚምባብዌ ይምጡ ማለት አይደለም። አሁን ኮሎኔል መንግስቱ ኃይለ ማርያም ቢያረጁም በርካታ ልጆች ስላሏቸው ማለት ነው ይሄ መታወቅ ስላለበት እሺ አመሰግናለሁ። በተለይ በዚህ በስርዓት ለውጥ የሚለው ላይ ስፔሻሊ ለትግራይ ህዝብ አሁን ፕራክቲካሊ ጠላት የሚሆነው ከተባለ ምክንያቱ ይሄን ለማወቅ እንመሆንና ሪዝነብል ማን መሆን ብቻ ነው በቃ ማመዛዘን የሚችል ሰው መሆን ብቻ ነው በቂ የሚሆነው ከህዋትና ህዋት ብቻ ነው ሊሆን የሚችለው። ደርግ ለትግራይ ከደርግ በላይ ኤግዛክትሊ ነው ማለት ነው ከደርግ በላይ ለትግራይ ህዝብ እየጨፈጨፈ ያለ ህዋት ነው። ስለ ሀውዜን አንስተዋል ወንድም ክብሮ ስለ ሀውዜን ካንሳን ገና ታሪክ መልሷል እሱ እናያለን ማለት እርግጠኛ ሆነን በእርግጠኝነት የሀውዜን ድብደባ ላይ ክብሮም ተወልዷል መስለኛል በእርግጠኝነት። ስለዚህ ይሄን ለመናገር መረጃ ያስፈልጋል ወይም ደግሞ የነበሩትን ሴራ በጣም ለይቶ ማወቅ ይጠበቅበታል። ዝም ብሎ በተባለ ወይም ደግሞ ቲፒኤልኤፍ ባስቀመጠችን ከረጢት ውስጥ ገብተን
እሷን የተናገረቹ መልሰን እንደ አምፕሊፋየር እናስተጋባ ከሆነ የህዝብን በስፔሻሊ ፖለቲከኞች እኔ ሁለቱም ፖለቲከኞች እኔ ህዝብ ነኝ እኔ ህዝብ ነኝ እኔ ከህዝቦች አንዱኝ ነኝ መጣውት ምክንያቱ የህዝብን ስሜት እኔ ነማቀው ለምሳሌ እንደ ቲዲፓሉ ባይተናል እና አረናሉ እነዚህ ከ14 አመት በላይ ታግለዋል ምን አመጡ ለህዝቡ ምን ፈየዱለት እንደሌላው ሚዲያ እንደሚያወሩት በቃ እንዲህ የመልካም አስተዳደር ችግር አለበት ብሎ በቃ ስለዚህ ሰው ተገደለ ሰው በመገደሉ በጣም እናውግዛለን ብሎ ሚዲያ ላይ እንትን መስጠት ነው መግለጫ መስጠት ነው ለህዝቡ መቆርቆር ማለት በተለይ እንደነ ክብሮም ኖርማሊ ክብሮም ያለበትን ባይቶና እነዚህ ሲፈጸሙ እንደ እንትን እንኳን እንደ መግለጫ እንኳን እንደ ባይቶና መግለጫ አልሰጡበትም ለህዝብ የሚቆረቆሩ ከሆነ ነገር ግን ተደጋጋሚ በባዞ የሚዲያ አፈና ከማይደረግባቸው ፓርቲዎች አንዱ ባይቶና ነው ምክንያቱም የድምጽ ወያኔ ሚዲያ ያገኛል የትግራይ ባዞ ሌሎች ያገኙትም እኔ ቢያዝ ዳደለው ግን ያራናና የታንድን ወይም የሌሎችም ያገኙትም የተወሰኑ በቲፒኤልኤፍ ባስኬት ውስጥ ያሉትን ይሄን ማግኘት ይችላል ሁለተኛ በእንትኑ ቃሉ እዴ ቲፒኤልኤፍ ለመቃወም እኮ አብረህ በመሆን አይደለም ለምሳሌ ህዝቡም ይፈልገው ኤግዛክትሊ ነው በተለይ በተነሱ ኮንዲሽን ይያወራን ስለሆነ የመልካም አስተዳደር እቶ ሳይሆን የመንግስት ለውጥ ነው የሚፈልገው በተለይ አሁን ቪዲዮዎች አሉ አንዳንድ ቪዲዮዎች ለማየት ሞክሬ ነበር አኛ አዲስ አደረጃጀት ተመስርተው አዲስ አደረጃጀቱ ፈንቅል የሚባል አደረጃጀት ተመስርቷል ሱምመጣበታል አዎ ኦኬ ምን መለሰው ከሆነ ወደዚህ ነው ስለዚህ ህዋት ደርግ የሚሆን እንዲያ ብዙ ጊዜ የሚሉትን እነዚህ የወረዳ ጥያቄ ያላቸውን ደርግ የሰጠን መብት ህዋት ቀማን ነው የሚሉት ደርግ የሰጠን መብት ህዋት ቀማን ነው ምክንያቱም እነዚህ የወረዳዎች ጥያቄ ባዘው በደርግ ጊዜ የነበሩ ብዙ ወረዳዎችን በህዋት ጊዜ ተጨፍልቀውና አንድ ይሆኑት ወደ አንድ የመጡት ይህም ለአገዛዝ ለኔትወርክ አንድ እንዳይሆኑ የተሰራ ስራ ነው ምክንያቱም አንዱ በስነልቦና እንዲያም በኪሎሜትርም በምንም ከሚልቀው አካባቢ ወረዳው ዳኝነት እንዲያገኝ የተደረገበት ምክንያት ነው ያለው ስለዚህ በአጠቃላይ ግን የእንትኑ የሚፈልገው ህዝቡ ይያለ ያለው የሥርዓቱ ለውጥ እንደ እንትኑ የሚል ነው ሁለተኛ አሁን ያሉትን ፓርቲዎች የትግራይ ህዝብ ቁስሉን ይያከኩ እንጂ ወደ መፍትሄው እየመጡ አይደለም ቁስሉን ይያከኩለት ያለው አሁንም እየተነገረ ነው አሁን ዲህ ህዋታ ተፋች እስናት በቃ ፖይንት ይያለ የሚፈልገው ለትግራይ ህዝብ ከ30% በላይ የድሃ የሆነ ማህበረሰብ በሴፍቲኔት የሚተዳደር የውሃ ችግር ያለበት 1983 የተገባለት ፕሮሚስ በቀን 3 ጊዜ እናበላሃለን የተባለውን ፕሮሚስ ያልተመለሰለት ህዝብ ተመሳሳይ ሮሮ ብቻ ማሰማት መፍትሄ ሆነው ስለዚህ ፓርቲዎች መፍትሄ ያልሰጡት ትዴፓም ባይቶናም አረናም ሌሎችም መፍትሄ ያልሰጡት ወጣቱ በራሱ መንገድ መፍትሄ ሊያመጣ እየጣረ ነው ማይሃንሰም ያየ ነው ወጅራትም ያየ ነው በባይቶና አደረጃጀት አይደለም በትዴፓ አደረጃጀት አይደለም በአረና አደረጃጀት አይደለም በራሱ አደረጃጀት ነው መብቱ ያስከበር ያለው ስለዚህ የነበሩትን መፈክሮች ወይ የነበሩ ሞቶችን እኔ ምን ነበር የሚሉት ነው ህዝቡ ህዋት እንዲቀጥል እንድታስተካክለት ብቻ ነው ወይ እዛ የነበረውን ጥያቄ እኔ ህዝቡ ሁኚ ስለሚገባይ እነሱ በፖለቲካ አይኒውት እኔ ደግሞ እንደ ህዝብ አይናየዋለሁ ይሄ አይደለም የሥርዓት ለውጥ ይፈልጋል ህዋሃት ልትሻሻላት ይችላል ወንድሜ ክሮም ሲናገር ነበር ምን ነበር ያለው ህዋሃት ራሳቸው አምኗል ብሏል ምን ብለው በስብሰናል ከበሰበሱ ምን ነቀን ያለበት የበሰበሰ ጥርስ እሽሩትሎ ምክንያቱ ሌላውንም የበሰብስለ ሌላ ያበሰብስና ሌሎችን ከዛ ባዶ ያርጋል ስለዚህ የበሰበሰ ነገር መወገድ አለበት ወይም ደግሞ ከቲፒኤልኤፍ መነጽር ወጣ ብለን ሜቢ እንዲያም ምናልባት ግን ይቅርታ አቶ ይሳክ ቻውን የበሰበሰችን ታሪክ በጣም በተደጋጋሚ ያነሳናትና ህዋሃትም ያንንም እኮ እንደዛ ሲል ማለት ነው እንደውም አሁን ለምሳሌ ከፌደራሉ ሸሽተው መቀሌ ገቡ በተባለበት ጊዜ ከዚህ በፊት የጎዳነው ህዝብ ነበር ፌደራል መንግስት ላይ ትኩረታችንን አድርገን የትግራይ ክልልን ረስተነው ነበር አሁን ግን ትኩረታችንን ሰብስበን የምንከስበት ዘመን ነው የሚል ነገር ሰምተናልና አሁን እኔ የገባኝ ያለው ምንድነው ህዋሃት ባለበት ቦታ ትግራይን ይዞ በሚቀጥልበት ጊዜ የተሻሉ አደረጃጀቶችን ለወጣቱ እየፈጠረ የትላንትን ቁጭቱን የሚወጣበት ጊዜ እንደሆነ ነው የማስበውና ከዚህ ጋር የተጋጨ ሐሳብ አለ በጣም በደንብ አርጌላ ተረዳ ለምሳሌ በ27 አመት በኢትዮጵያ ውስጥ ህዋሃት የሚመራው ኢሃዲክ ወይም ደግሞ የህዋሃት አሻንጉሊት የሆነውን ኢሃዲክ
ሲያጠፋቸው የነበሩ ጥፋቶች አሉ። ኔትወርኮች ነበሩ በአማራ ክልል አማራን የማይወክሉ አሻንጉሊቶችን አዛ በመወከል ብዙ ጥፋቶች ሲያጠፋ የነበረው ኔትወርክ በኦሮሚያ ኔቢ ብዙ ለመዞር እድሉ ስለነበረ በሌላ ስራ ቦታዎችን አይቻለው የህዝቡን ሁኔታ አይ ስለነበር ኦሮሚያ ውስጥ በኦሆዴድ ስም የህዋሃት አሻንጉሊት በሱ ኔትወርክ የኦሮሞ ተወላጅ ኦሮሚኛ ተናጋሪ የነበረው ኔትወርክ የጥፋት ኔትወርክ ንሳ ገብቶ መቀሌ ገብቷል ወደ መቀሌ ገባ ንሳ በመግባት ኦኬ ልክ ሪፒት እንዳረገው ንሳ እንደደገባው እየሰራ ነው ወይ ነው ጥያቄው ለወጣቱ የሥራ እድል እየፈጠረለት ነው ወይ ነው እየካሰው ነው ወይ ነው ቢሆንማ ለ27 አመት ሙሉ ሰላማዊስ በሰላማዊ ሰልፍ መንገድ መዝጋትን ያላደረገው የትግራይ ወጣት አሁን ለምን እንደዚህ አይነት ወደ ሰላማዊ ሰልፍ መውጣት ወደ መንገድ መዝጋት ወደ መብት ጥያቄ መጠየቅ እንዴት ይገባል ግን እንደው ምናልባት አሁን ለምሳሌ ትግራይ ሰፊ ናት አይደለ ትግራይ ሰፊ ስለሆነች እኔ በፊገር አላቀም ግን 3 4 አካባቢ ላይ ሰው ሰላማዊ ሰልፍ ወጣ ከተባለ ሙሉ ትግራይ ሊወክል ይችላል ማለት እዛ ጋር የተወጣው ሰላማዊ ሰልፍን ዋጋ ሳጥቻው አይደለም ይሄን ይያል የህዝብ በቃ መልካም አስተዳደር ምን በለው መሰረታዊ የለውጥ ፍላጎትም ሊሆን ይችላል whatever the reason እዛ ጋር ያለው ማለት ነው እና ከብራለን እሱን ነገር ግን ትግራይ ሰፊናት በርካታ ቦታ ላይ እኮ ሰላማዊ ሰልፍ አልወጡም አይደለ እሷን ሶስቱን ነገር ወስደን እንዴት እንደማሳያ እንጠቀማለን በጣም ጥሩ ይሄን ልናደርገው ምን ይችላል መጀመሪያ የትግራይ ህዝብ ከሌላው ህዝብ ይልቅ በተለየ የታፈነ ህዝብ ነው ቀድም ለመነካካት ሞክሬ ነበር ኢትዮጵያ ውስጥ የነበረው በሙሉ በጣም ያፍን የነበረው ስርዓት አፋኝ እንደነበሩ የበሰበሱ እንደነበሩ ራሳቸው ስላመኑልን በኢሃዲክ ስብሰባቸው ስለዚህ ይሄ በሙሉ ተጠቃልለው ትግራይ ውስጥ ነው የገባው 5 ለ1 አደረጃጀት 5 ለ1 አደረጃጀት ለመረዳት ትግራይ መሆን ይተበቃል ምክንያቱም አንተ ልጅህን አታምነው አንተ እናትን አታምናትም አንተ አባትን አታምን ኔትወርክ በሚስት ይመጡባል አሰራራቸው በጣም የረቀቀ ነው ነገር ግን ይንችለው ይንን አፈና ይችላል ይንን ስቃይ ይችላል ከዚህ ፔኔትሬት አድርጎ የወጡ ጀግኖች አሉ ጀምሮታል አንድ ቦታ ሲጀመር ባዞ ያሁን ሁለት ቦታ ነው አይደል አንድ ቦታ ሲጀመር ከዛ ወደ ሌላ ቦታ ይዷል ይሄ ሌላ ቦታ እርግጠኛ ነኝ ነገ ከነጎዲያ ይንን አብዮት ወደ ሌላ ይቀጣጣላል ምክንያቱም ወጣቱ አሁን ጨንቆታል በራብ ሞት አይፈልግም ስለዚህ ይንን አብዮት ይቀጣጣላል በቃ ይሄ ጅማሬው ነው አብዮት የሚነሳከው መጀመሪያ በአንድ ግዛት ነው ባንዴ ሁሉም የተቀጣጣለ አብዮት እንዲነሳ አንጠብቅ የጅማሬ ነው 3 ቀን 4 ቀን ወይንም ደግሞ ቢበዛ የ10 ቀን እድሜ ያለው እንት ነው ኦፍ ኮርስ ጥያቄው የብዙ ዘመን ጥያቄ ነው ፈንድቶ የወጣ ጥያቄ ነው ስለዚህ ማሳያ ይሆናል ወይ አዎ በደንብ አድርጎ ማሳያ ይሆናል ይሄ ሰፊው ምህዳር ነው።